ጤና ይስጥልን። በመላው ዓለም የምትገኙ የግዮን ዩቲዩብ ግዮን መጽሔት አድማጮቻችን፣ ለሰዓቱ የመረጥናቸውን ዜናዎች እንደሚከተለው አርዕስቶቹን አስቀድመን እንጀምራለን። አሸባሪውን ህውሃት ተጠያቂ ለማድረግ ዓለም አቀፉ ማህበረሰብ ጫና ሊያሳድር እንደሚገባ ታዋቂ ፖለቲከኛ ለንጮለ ተገልጿል። ለአሸባሪ ህውሃት ድጋፍ ሊውል የነበረ 37000 የአሜሪካ ዶላር በርካታ ገንዘብና የተለያዩ የጦር መሳሪያዎች መያዛቸው ተሰምቷል። የውጭ ጫናው ኢትዮጵያ ጠንካራ ከሆነች አፍሪካን ተነክራለች ከሚል ስጋት የመነጨ ነው አሉ አቶ አባዱላ ገመዳ። በባቲ በኩል ሚሊየን ለማያዝ የሞከረው አሸባሪው የትግራይ ወራሪ ኃይል በተባበረ ክንድ እየተደመሰሰ ነው የሚሉት ይገኙበታል። አሁን ዜናዎቹን በዝርዝር እንመልከት። አሸባሪው ህውሃት ተጠያቂ ለማድረግ ዓለም አቀፉ ማህበረሰብ ጫና እንዲያሳድር እንደሚገባ ተገለጸ። የሰሞኑን የአምነስቲ ኢንተርናሽናል ሪፖርትን ተከትሎ ዓለም አቀፉ ማህበረሰብ ያሸባሪው ህውሃት ጦር በአማራ ክልል ንፋስ መውጫ አካባቢ በፈጸማቸው ወንጀሎች ተጠያቂ ሊሆን እንደሚገባና ጫና ሊያደርግበት እንደሚያስፈልግ ማንጋፋው ፖለቲከኛ ለንጮ ባት ይገልጸዋል። አንጋፋው የኦሮሞ ፖለቲከኛ ለንጮ ለታ በሰሜኑ የኢትዮጵያ ክፍል ባሸባሪው ህውሃት ቀስቃሽነት የተጀመረው ጦርነትን ተከትሎ የተፈጸሙ ግድያዎች፣ ዘረፋና በቡድን ሴቶችን የመድፈር ወንጀሎችን በማጣራት አምነስቲ ኢንተርናሽናል ባቀረበው ሪፖርት ዙሪያ ለኢትዮጵያ ፕሬስ ድርጅት እንደገለጹት አሸባሪው ቡድን በፈጸማቸው ወንጀሎች ተጠያቂ እንዲሆን የዓለም አቀፍ ማህበረሰብ ጫና ማድረግ ይገባዋል ብለዋል። ጫና ብቻም ሳይሆን አስፈላጊውን ድጋፍ ማድረግ አለበትም ነው ያሉት አቶ ለንጮ። በጦርነቱ ወቅት በቡድን ሴቶችን መድፈር በዓለም አቀፍም ሆነ በኢትዮጵያ መንግስት ህግ የሚያስጠይቅ ወንጀል ነው፣ በእግዚአብሔርና በሰው ልጅ ዘንድም አስነዋሪ ድርጊት ነው ብለዋል አንጋፋው ፖለቲከኛ። ለአሸባሪ ህውሃት ድጋፍ ሊውል የነበረ 37000 የአሜሪካ ዶላር በርካታ ገንዘብና የተለያዩ የጦር መሳሪያዎች በቁጥጥር ስር መዋላቸው ተሰማ። በየካ ክፍለ ከተማ ለአሸባሪ ህውሃት ድጋፍ ሊውል የነበረ 37000 የአሜሪካ ዶላር በርካታ ገንዘብና የተለያዩ የጦር መሳሪያዎች ህብረተሰቡ ለፖሊስ በሰጠው ጥቆማ መሰረት መያዛቸው ተሰምቷል። ህገወጥ የጦር መሳሪያዎቹና ገንዘቡ የተያዘው በየካ ክፍለ ከተማ ወረዳ 11 ወንድራድ ትምህርት ቤት አካባቢ ፖሊስ ህብረተሰቡ የሰጠውን ጥቆማ መነሻ በማድረግ ባከናወነው ፍተሻ መሆኑም ተሰምቷል። የኮተቤ አካባቢ ፖሊስ ጣቢያ ኃላፊ ኮማንደር በየነ ዱሬሳ እንደገለጹት ህዳር 3 ቀን 2014 ዓ.ም ተመረተ ህብረተሰቡ የሰጠውን ጥቆማ መነሻ በማድረግ ፖሊስ በአንድ ግለሰብ መኖሪያ ቤት ለብርበራ በሄደበት ወቅት ግለሰቡ በፍተሻ እንዳይገኝበት በማሰብ 37000 አሜሪካ ዶላር 52000 ብርና የተለያዩ ሀገራት ገንዘቦችን በፌስታል ጠቅልሎ ግቢ ውስጥ ደብቆ ተገኝቷል። ፖሊስ ጣቢያው ህብረተሰቡ ከበሚሰጠው ጥቆማም እንዲሁም በብርበራና ፍተሻ ከ2000 በላይ ክላሽንኮቭ ጥይት፣ 2 ክላሽንኮቭ ጠመንጃ፣ 4 ሽጉጥ፣ 2 የጦር ሜዳ መነጽር፣ የእጅ መገናኛ ሬዲዮ፣ ማህተሞችና ሲም ካርዶችን መያዝ እንደቻለም ኮማንደር በየነ ገልጿል። የፖሊስ አመራርና ባላቱ ከህዝብ ጋር በመተባበር ሀገር ለማዳን የታወጀውን አስቸኳይ ጊዜዎች ተግባራዊ ለማድረግ ሌት ተቀን ያለረፍት ጠንካራ የህግ ማስከበር ስራ በመስራታቸው ጥሩ ውጤት ሊገኝ ችሏል ብለዋል። መንን ወደ ጦር ሜዳ፣ መንን ጠላት ወደሚገኝበት፣ መንን ስለ አማራ፣ መንን ስለ ኢትዮጵያ ያሉ ዶክተር የሻምበል አግማስ ዛሬ ላይ ምቾትን ረስቶ ሞትን መቀበል በደምና ባጥንት ሀገር የማስቀጠል አደራ ተጥሏል። ታሪክ አለ ብሎ ለመኩራት፣ ሀገር አለ ብሎ ለማውጋት መዋደቅ ከጠላት ጋር መተናነቅ የግድ ነው ይላሉ ዶክተር የሻምበል አግማስ። ዘመንን እየተካ ጠላቶች መልካቸውን፣ ስልታቸውን፣ ኃይላቸውን እየቀያየሩ ቢመጡም ኢትዮጵያውያን ግን በጽናት ጠብቀው ሁሉንም ቀጥተው መልሰዋቸዋል። በህብረት ይነሳሉ፣ በህብረት ድል ይነሳሉ፣ በህብረት ምሽግ ያፈርሳሉ፣ ጠላት ይደመስሳሉ ብለዋል። ኢትዮጵያ ዛሬም ጠላቶች ገጥሟታል። ክብሯን ሊያረክሷት፣ ለባዕዳን አሳልፈው ሊሰጧት፣ በጥቅምም ሊለውጧት ዳሩ ግን ይህ አይሆንም ብለው እንደ አባቶቻቸው ዘመን ሁሉ ዜጎቿ እየተፋለሙ ናቸው ብለዋል ዶክተር የሻምበል አግማስ። የኢትዮጵያ ጠላት የሆነው የትግራይ ወራድና አሸባሪ ኃይል ኢትዮጵያን ለማፍረስ፣ ክብሯንም ለማሳነስ፣ አማራንም ሊያጠፋ እየተውተረተረ ነው። አማራም እንደ ንብ ገንፍሎ እንደ ውሃ ሙላት አይሎ እናጥፋ ያሉትን ሊያጠፋቸው፣ እንክፋ ያሉትን ሊገፋቸው እየገሰገሰ ነው ሲሉ አሁን እየተደረገ ስላለው ትግል ከአማራ ሚዲያ ኮርፖሬት ጋር ቆይታ ያደረጉት በባህርዳር ዩኒቨርሲቲ የህብረተሰብ ጤና ስፔሻሊስት ዶክተር የሻምበል አግማስ ተናግረዋል። ወራሪውና አሸባሪው የትግራይ ኃይል አማራን ከቀዬው አፈናቅሎታል። ስለዚህም ሁሉም ወጣት እንደ አርበኛ ጀግኖች ጠላትን ከመፋለም ወደኋላ ወደ ግንባር መሄድ አለበት ነው የሚሉት። ስለ አማራ፣ ስለ ኢትዮጵያ መንኑ፣ መራችሁ ተፋለሙ፣ መረን እንፋለም፣ መፋለምም አለብን። ለምን ካሉን ቅርሳችን ፈርሷል፣ ታሪካችን ረክሷል፣ ህልውናችን ተገርሷል፣ መወሰናችን ተጥሷል እንላቸዋለን ያሉት ጠላት ቀድሞ እስኪመጣ መጠበቅ እንደማይገባም ገልጸዋል።
የውጭ ጫናው ኢትዮጵያ ጠንካራ ከሆነች አፍሪካም ተነክራለች ከሚል ስጋት የመነጨ ነው አሉ አቶ አባዱላ ገመዳ። ኢትዮጵያ ላይ የመጣ ያለው የውጭ ጫና ኢትዮጵያ ሉዓላዊነቷን አስጠብቃ ጠንክራ ከወጣች አፍሪካም ተነክራለች ከሚል ስጋት የመነጨ መሆኑን አቶ አባዱላ ገመዳ ገልጸዋል። አቶ አባዱላ ገመዳ ኢትዮጵያ ላይ የውጭ ጫና እየበረታ የመጣው መንግስት በሁሉ መንገድ የኢትዮጵያ ሉዓላዊነት የሚያስከብርና የህዝቡን ብሔራዊ ጥቅም አሳልፎ እንደማይሰጥ እንዲሁም የትኛውንም የእጅ ጥምዘዛ እንደማይቀበል በመገለጹ ነው ብለዋል። የውጭ ኃይሎች ኢትዮጵያ ሉዓላዊነቷን አስጠብቃ ጠንካራ ሆና ከወጣች አፍሪካም ተነክራለች የሚል ስጋት ስላላቸው ጫና ለማሳደር እየተረባረቡ መሆናቸውንም ጠቁመዋል። እንደ አቶ አባዱላ ገለጻ ያለፉት መንግስታትም አባይን የማልማት ፍላጎት ቢኖራቸውም አቅም ስላልነበረና የትኛውም ሀገር ብድር እንዳያበድርና እንዳይደግፍ በመደረጉ በእኛው ኃይሎች እየተጠቀሙ ኢትዮጵያኖች ያለን የተፈጥሮ ሀብት ሳንጠቀም በድህነትና በጨለማ ውስጥ እንድንኖር ተደርገናል ማለታቸውን ኢፒድ ዘግበዋል። በባቲ በኩል ሚሌን ለመያዝ የሞከረው አሸባሪው የትግራይ ወራሪ ኃይል በተባበረ ክንድ እየተደመሰሰ ነው። የአፋር ልዩ ኃይል ሚሊሻና ህዝቡ ከሀገር መከላከያ ሰራዊት ጋር በመሆን በባቲ በኩል ሚሌን ለመያዝ የሞከረውን አሸባሪውን የትግራይ ወራሪ ኃይል በተባበረ ክንድ እየደመሰሱት መሆኑን የካሳ ጌታ ግንባር ኮማንድ ፖስት ሰብሳቢ ገልጸዋል። የካሳ ጌታ ግንባር ኮማንድ ፖስት ሰብሳቢ አቶ መሐመድ ኒርሳሊን አሸባሪው የትግራይ ወራሪ ኃይልና ሸኔ በአፋር ክልል የኢትዮ ጅቡቲ መንገድ ለመዝጋት በባቲ በኩል ሚሌን ለመያዝ ወረራ መክፈታቸውን ተናግረዋል። ሆኖም አሸባሪዎች በሀገር መከላከያ ሰራዊት በአፋር ልዩ ኃይል ሚሊሻና ህዝቡ የተባበረ ክንድ እየተደመሰሱ መሆናቸውንም ገልጸዋል። በዚህ መስመር ጠላት ሚሌን ለመያዝ በማሰብና የጅቡቲ መንገድ ለመዝጋት ባለፉት 13 ቀናት የማጥቃት ሙከራ ቢያደርግም በተቀናጀ መልሶ ማጥቃት ሳይሳካለት እየተመታ መሆኑን ሰብሳቢው ጠቁመዋል። በዚህም ጠላት ከባድ ኪሳራ እያስተናገደ ይገኛል ያሉት አቶ መሐመድ አሸባሪውን ቡድን የማጥቃት ስራ አጠናክሮ ይቀጥላልም ብለዋል። የኮማንድ ፖስቱ ምክትል ሰብሳቢ መዲና መሐመድ ኢብራሂም የአፋር ክልል የጸጥታ ኃይልና ህዝቡ ከሀገር መከላከያ ሰራዊት ጋር ተቀናጅተው በመመከት ጠላት ድል እየተደረገ መሆኑን ተናግረዋል። ዳጉ በሚባለው የመረጃ መለዋወጫ መንገድም የአካባቢው ማህበረሰብ የጠላትን እንቅስቃሴ በመከታተል መረጃ እያደረሱ መሆኑን ጠቁመዋል። በዚህም የጸጥታ ኃይሉ የጠላትን ዱካ ተከትሎ በማሳደድና በመደምሰስ የጥፋት ምኞቱ እንዳይሳካ እያደረገው መሆኑን ምክትል ሰብሳቢው ተናግረዋል። የአፋር ክልል ልዩ ኃይል ምክትል ኮማንደር እስማኤል አህመድ ህዝቡ ለጠላት ፕሮፓጋንዳ ሳይንበረከክ ጠላት በየገባባቸው አካባቢዎች ሁሉ በጀግንነት እየተዋጋ መሆኑን ገልጸዋል። ጠላት ብዙ ሰራዊት ያለውና ብዙ የታጠቀ አስመስሎ በውሸት ፕሮፓጋንዳ ህዝቡን ለማደናገር ቢሞክርም ሊሳካለት አልቻለም ብለዋል። ህወሓት ባለፉት 27 ዓመታት የብሔር ብሔረሰቦችና ህዝቦችን መብት በተጠና መልኩ ሲጥስ ነበር አሉ ዶክተር ኢዮብ ተካልኝ። የሽብር ቡድኑ ህወሓት ባለፉት 27 ዓመታት የፌዴራል ስርዓቱን በተሳሳተ መንገድ በመጠቀም የብሔር ብሔረሰቦችና ህዝቦች መብት በተጠና መልኩ ሲጥስ እንደነበር የገንዘብ ሚኒስቴር ዴታ ዶክተር ኢዮብ ተካልኝ ገልጸዋል። ሚኒስትር ዴታው በወቅታዊ ጉዳዮች ዙሪያ ከህንዱ ዲዲ ሚዲያ ጋር ቆይታ አድርገዋል። በቆይታቸውም አሁን ላይ በኢትዮጵያ የተፈጠረው ግጭት የሽብር ቡድኑ ህወሓት በአገሪቱ የተጀመረው ለውጥ ለመቀልበስ በሰሜን ዕዝ ላይ ጥቃት መሰንዘሩን ተከትሎ የተጀመረ መሆኑን አስታውሰዋል። ሚኒስትር ዴታው አሸባሪ ህወሓትን ለመደገፍ ለሚሞክሩ ኃይሎች የማረጋግጠው ኢትዮጵያ እንደምታሸንፍ ብቻ ነው ሲሉ መልእክት አስተላልፈዋል። አሸባሪ ቡድን ከውጭ ኃይሎች የሳተላይትና ሌሎችም ድጋፎች እንደሚያገኝም ተናግረዋል። ይህም በማስረጃ መረጋገጡን ጠቅሰው የኢትዮጵያ ሰላምና መረጋጋት ለአጠቃላይ የቀጠናው መረጋጋት ወሳኝ መሆኑንም አስረድተዋል። የጠላትን ግፍ ለመጨረሻ ጊዜ ለማስቆም የሚከፈልን መስዋዕትነት እንከፍላለን ሲሉ የአማራ ሳይንት ሚሊሻዎች ገለጹ። አሸባሪው የትግራይ ኃይል በአማራ ክልል በፈጸመው ወረራ በደሎች የተለያዩ በደሎችን እየፈጸመ ነው። ወረራ በፈጸመባቸው አካባቢዎችም ንጹሐንን ገሏል፣ አፈናቅሏል፣ ሀብትና ንብረት ዘርፏል። አሁንም ወረራ በፈጸመባቸው አካባቢዎች የሚኖሩ ዜጎች የግፍ ግፍ እየተፈጸመባቸው ነው። በደቡብ ወሎ ዞን የአማራ ሳይንት ወረዳ ሚሊሻዎችም ጠላትን በገባበት ለማስቀረት ግንባር ገብተዋል። 50 አለቃ አዛናው ሹመት በሀገር መከላከያ ሰራዊት ለ10 ዓመታት አገልግሏል። በቆየባቸው ጊዜያትም ኢትዮጵያ የሰጠችውን ግዳጆች በብቃት ተወጥቷል። አሁን ላይ ደግሞ በአማራ ሳይንት ወረዳ በዘማች ሚሊሻ ውስጥ እየሰራ ይገኛል። እሱ እንዳለው ጠላትን ለመደምሰስ የተሰጣቸውን ግዳጅ በጥሩ ሁኔታ እየተወጡ ሲሆን አሁን ላይ የተሰጣቸውን ግዳጅ በብቃት እንደሚወጡም ነው የሚናገረው። የሳይንት ነዋሪ የታጠቀ ነው ያለው 50 አለቃ ለጠላት እጅ የሚሰጥ የለም እናሸንፋለንም ብሏል። ሚሊሻው ለየትኛውም ትግል ቆራጥ መሆኑንም ገልጿል። በአማራ ሳይንት ሁሉም ዘምቶ ለመዋጋት ቁርጠኛ መሆኑንም አስታውቋል። እርሱም ለመዋጋትና ለማዋጋት ቆርጦ መነሳቱን ገልጿል። እንደ እርሱ ሁሉ የውጊያ ልምድ ያላቸው አዋጊዎችና ተዋጊዎች መኖራቸውንም ተናግሯል። ከጠላት ይልቅ አካባቢውን በሚገባ የምናውቀው ስለሆነ ጠላትን ቀጥረ እናሸንፈዋል ለንም ብሏል። የአካባቢው ሚሊሻና ወጣት አሰልጥኖ ወደ ውጊያ ይዞ መግባቱንም በመናገር በአገር መከላከያ ሰራዊትና በአማራ ልዩ ኃይል ውስጥ ያገለገለውና አሁን ደግሞ በአማራ ሳይንት ሚሊሻ አደረጃጀት ውስጥ ጠላትም እየተፋጸመ የሚገኘው ሳጅን ክንዱ ገድፍ ሚሊሻዎችን አሰልጥኖ ወደ ውጊያ መግባቱን አስታውቋል። ጠላትን በገባበት ገብተን ቀብረዋለን ያለው ወጣቱ ጠላት በሚያናፍቱ አስተኛ ወሬ ህዝብ የሚያሸብሩ ሰዎች እርምጃ ሊወሰድባቸው እንደሚገባ ነው የተናገረው።
የተወደዳችሁ እና የተከበራችሁ የግዮን ቲዩብ ግዮን መጽሔት አድማጮቻችን ለሰዓቱ የመረጥናቸው ዜናዎች እነኚህን ይመስሉ ነበር። መልካም ጊዜ በያላችሁበት።